የአማራ ክልል ርዕሰ መስተዳደር አረጋ ከበደ እንዳስታወቁት የኢትዮጵያ ታምርት ንቅናቄ በአልሚ ባለሀብቶች በመንግስት ተቋማት መካከል ያለው ቅንጅታዊ አሰራር በማጠናከር ውጤት እንዲመዘገብ እያስቻለ ነው። በዚህም ከ2015 ዓ.ም ጀምሮ በተከናወነ ቅንጅታዊ አሰራር የ312 ባለሀብቶች ኢንዱስትሪዎች በስራ ሂደት አጋጥሟቸው የነበረ ችግሮችን መፍታት መቻሉን ተናግረዋል። የኢንዱስትሪዎች ችግር በመፍታትም ወደ ማምረት መሸጋገር የቻለ ሲሆን በዚህም ከውጭ የሚገቡ ምርቶችን በመተካትና የውጭ ምንዛሬ በማስገኘት አስተዋጽኦ እያበረከቱ መሆኑን ገልጸዋል። ኢንዱስትሪዎች ወደ ማምረት የተሸጋገሩትም ከመሬት ከብድርና ከመሰረተ ልማት ጋር የተያዙ መሰረታዊ ጥያቄዎችን በኢትዮጵያ ታምርት ንቅናቄ በተወሰደው ቆራጥ እርምጃ መፍታት በመቻሉ መሆኑን ገልጸዋል። ወደ ማምረት የተሸጋገሩት ኢንዱስትሪዎችም ከ82,300 በላይ የሚሆኑ ስራ አጥ ወገኖች ቋሚ የስራ እድል መፍጠር የቻሉ መሆናቸውን አስረድተዋል። በኢትዮጵያ ታምርት ፕሮግራም በተጨባጭ ስንገልጸው ወደ 312 የሚሆኑ ባለሀብቶች ማለት ከፍተኛ ኢንዱስትሪያሊስቶች ወደ ስራ የገቡበት ወደ ማምረት ማለት ነው። ዝግጅት ምናምኑን ትተን ከመሰረተ ልማት ጋር ከብድር አቅርቦት ጋር ከመሬት አቅርቦት ጋር የተያያዘ ችግራቸው ተፈቶ ወደ 312 የሚሆኑ ባለሀብቶች ወደ ስራ የገቡበት ነው። በዚህ ይሄ በመሆኑ ምክንያት ከ82,320 አካባቢ የስራ እድል ቋሚ የስራ እድል ለመፍጠር የሚያስችል ስራ ተሰርቷል ማለት ነው። የኢትዮጵያ ታምርት ክልሉ ካጋጠመው የተፈጥሮና ሰው ሰራሽ ችግር ከፈጠረው ጉዳት ፈጥሮ በማገገም የህዝቡን ተጠቃሚነት ለማረጋገጥ ያገዘ ውጤት እንዲመዘገብ እንዳስቻለው አቶ አረጋ አረጋግጠዋል። በክልሉ እየተገኘ ያለውን ውጤት አጠናክሮ ለማስቀጠልም ከ2016 ዓ.ም ጀምሮ ለተከታታይ 3 ዓመታት የሚተገበር የመካከለኛ ጊዜ እቅድ ተዘጋጅቶ ወደ ስራ መግባቱን አስታውቀዋል። በተጨማሪም የሚያጋጥሙ ችግሮችን በመለየትና በመፍታት ከሌላው የመደበኛ ስራ በተለየ መልኩ ለመስራት አደረጃጀት በመፍጠርና የሰው ኃይል በመመደብ እየሰራ እንደሚገኝ አብራርተዋል። የኢትዮጵያ ታምርት ፕሮግራምን እንዴት እንምራው? ምክንያቱም ዋጋ ፍሬ አስገኝቶልናል፣ ውጤት አስገኝቶልናል። ይህን ውጤት ያስገኘ ነገር ዝም ብለን ትዝ ባለን ቁጥር የምንመራው መሆን የለበትም፣ ወይም ደግሞ በደራሽነት የምንሰራው ስራ መሆን የለበትም። በእቅድ መመራት አለበት። የመካከለኛ ጊዜ እቅድ ከ2016 2017 እና 2018 የሚተገበር እቅድ አውጥተናል ማለት ነው። እቅድ ማውጣት ብቻ ሳይሆን ይህንን እቅድ ከሌላው ስራ በተለየ ሁኔታ የሚመራ እና የሚያስተባብር አደረጃጀት ፈጥረናል። አጠቃላይ ክልሉ በግብርና፣ በማዕድን፣ በቱሪዝምና ሌሎች የኢኮኖሚ ዘርፎች እምቅ ጸጋ አለው ያሉት አቶ አረጋ ጸጋዎችን በማልማት ኢኮኖሚያዊ እድገትን በማፋጠንና የህዝብን ተጠቃሚነት ማረጋገጥ ይገባል ብለዋል። እንደ ርዕሰ መስተዳድሩ ማብራሪያ ጸጋዎችን በመለየት የምርት አይነቶችን በመወሰንና አምራች ኢንዱስትሪዎችን ወደ ስራ በማስገባት በክልሉ ፈጣን ኢኮኖሚያዊ እድገት ለማስመዝገብ የ10 ዓመት ፍኖተ ካርታ ተቀርጾ የተተገበረ እንደሚገኝ ገልጸዋል። በዚህ ዓመት በ28 የኢንዱስትሪ መንደሮች ከ3200 ሄክታር በላይ መሬት በመለየትና መሰረተ ልማት በማሟላት የኢትዮጵያ ታምርት ንቅናቄን ለማጠናከር የሚያስችል ተግባራት መከናወናቸውን ተናግረዋል። አማራ ክልል ምን ጸጋዎች አሉት? አማራ ክልልን እነዚህን ጸጋዎች ተጠቅመን ምን አይነት ምርቶችን ማምረት አለብን፣ ምን አይነት የአምራች ኢንዱስትሪዎች ያስፈልጉናል በእያንዳንዱ ቦታ ብለን የለየንበት፣ ይህን በማልማት ክልሉን ወደ የት የእድገት ደረጃ ማድረስ እንዳለብን አቅጣጫ የሚያመላክት ፍኖተ ካርታ በተለይ በዚህ ዓመት 28 በመንግስት የለሙ በመንግስት ደረጃ የለሙ ከ3200 ሄክታር መሬት በላይ ይተናል ማለት ነው። የክልሉ መንግስት በኢንዱስትሪ መንደሮች የመሰረተ ልማት እያሟላ መሆኑን ጠቁመው ይህም ባለሀብቶች ሼድ በመገንባትና ማሽን ተክለው ፈጥነው ወደ ማምረት እንዲሸጋገሩ የሚያስችል ነው ብለዋል።